يوت بمدر لاي برتو سلف نو يان برتو سلف بزوج تشنفو كمس مروت تو بتال بزوج تسبرو عن كسو بتال بزوج توقتو أكاس تو بتال بزوج دقمو جراش كيوت قدانا موتو بتسفا مكورت ما توست يداكرو يهيوتن مرار قون بيتشا السون بهيوتاتشو إياد تطامو كمس مروت تو ألفوان ወጅ ደግሞ የህይወትን የትግል ሜዳ በብርታት በጽናት ከጨለማ ውስጥ ብርሃንን እያዩ ከውድቀት ውስጥ መነሳትን እያዩ ውጥንቅጡ ከወጣና ከተስፋ መቁረጥ ሙሌት ውስጥ ተስፋን እየሰነቁ ሌሎችም ተስፋ እየሆኑ ከትግሉ ሜዳ ውስጥ ባለድል ሆነው ወጥተዋል ጥቂቶች የህይወትን መራር ጎን በብዙ የጣፋጭ ድል ሸለማት ተንበሽብሸውበታል ጥቂቶች ለጨለማው ዓለም ብርሃን መሆን ችለዋል ተስፋ ለቆረጡ ሰዎች ተስፋ ስንቅና ይዞ መቀጠል ምክንያት ሆነዋል ሞዴል ሆነው ተገልጠዋል ችግሩ ምርጫችን ውስጥ ነው በሚያቆስላችሁ ነገር ያቃሰታችሁ መቀጠልና በትግሉ ሜዳ ውስጥ እጃችሁን አንስታችሁ መማረክ አንዱ ገጽ ነው አይሆንም ብሎ የጦር አዝማቻችሁን ጌታን ምርጦ ከእግዚአብሔር ጋር አደግሞ ትግሉ ቢኖርም የሚታገልልኝ የሚያሸንፍልኝ አብሮኝ የሚቆም ዳይሬክሽን የሚሰጠኝ አለ ብሎ ከርሱ ጋር አጽንቶ ደግሞ መቀጠል እነዚህ የምርጫዎቻችን ጉዳይና የይታዎቻችን ጉዳዮች ናቸው የቱጋነ ወንድም የቱጋነ ሸህቴ በመድር ላይ ህይወት ብርቱ ሰልፍ ቢሆንም የጦር አዝማቻችሁ ከናንተ ጋር አካለ ድላችሁ ከናንተ አይርቅም ህይወትን ለማልቀሻ ብቻ ሳይሆን ለቅሶ ውስጥ ሳቀን መታወጡበት አድርጋችሁ ማሰብ እይታን ይጠይቃልና እናችን በተከፈተ ጊዜ ከብዙ የጦር ሜዳዎች ውስጥ ጀነራሎች እንደሚወጡ ታውቃላችሁ ያንን ማየት ትችላላችሁ ብዙ ታላላቅ ፊልድ ማርሻል የተባሉ በአለም ላይ ያሉ ሰዎች ሌሎች ከተማረኩበት ከዛው ጦር ሜዳ ውስጥ እንደወጡ ታውቃላችሁ ሌሎች ከወደቁበት ትምህርት ቤት ውስጥ አስተማሪዎች እንደወጡ ታውቃላችሁ ሌሎች ከተሸነፉበት የንግድ ክበብ ውስጥ ብዙ ቢሊየነርስና ዓለምን የሚመራ ብልጽግናን በእጃቸው ውስጥ ያዙ ሰዎች እንደበቀሉ ታውቃላችሁ የምርጫ ጉዳይ ነው እይታችን ሲስተካከል ግባችን ያምራል ትክክለኛ ምርጫዎቻችን ትክክለኛ ፍጻሜዎቻችን ውስጥ ለመግባታችን ቁልፎች ናቸው ጸጋ ይብዛላችሁ ሰላም ሰላም የተወደዳችሁ የቲአይሲ ፋሚሊዎች እንደዚሁም የግሎሪ ዞን ሚዲያ አድማጭ ተመልካች ኢትዮጵያውያን ኤርትራውያን በተለያየ ስፍራ ላይ በተለያየ ዓለም ላይ ሆናችሁ አገልግሎታችን ጎን የቆማችሁ ወገኖች የጌታ ጸጋና ሰላም ይብዛላችሁ አንድ የምስራች ዛሬ ይዤላችሁ ወደ እናንተ ጋር መጥቻለሁ ይህም ደግሞ ለረጅም ጊዜ ያህል ምንቸገርበት የነበረውና በፕሮሰስ ላይ የነበረ የቤተ ክርስቲያን የግንባታ ፈቃድ ለማግኘት እጅግ በጣም አድካሚና አሰልቺ ጉዳናዎችን ሄደን አሁን ዛሬ በመልካም የምስራች ወደ እናንተ ጋር እንድንመጣና ቀጣይ እርምጃዎችን ደግሞ እንዳካፍላችሁ አድርጎኛል ይህም የሙሉ የግንባታ ፈቃድ ከመንግስት በማግኘታችንና አሁን ስራ ለመጀመር እጃችንን ለመዘርጋትና ተባብረን ደግሞ የእግዚአብሔርን ቤት ለማቆም አንድ እርምጃ ወደፊት ለመራመድ የሚያስችለንን ትልቅ ግባአት እጃችን ውስጥ አስገብተናል ክብር ሁሉ ለጌታ ለኢየሱስ ክርስቶስ ለአምላካችን ይሁን ስለዚህ ሁላችሁም ወገኖች ከዚህ ቀን ጀምሮ አብራችሁን በጸሎት በገንዘባችሁ በአቅማችሁ በመክር በምትችሉት ነገር ሁሉ ይሄንንም ደግሞ ቪዲዮ ለብዙ ሰዎች እንዲደርስን ጭምር በማድረግ ከኛ ጋራ የእግዚአብሔርን ቤት እንድታቆም ትውልድ የሚተርፍ ትልቅ ስራዎችን እንድትሰሩ በጌታ ፍቅር አበረታታችኋለሁ ጸጋ ይብዛላችሁ የእግዚአብሔር ባርኮት በዘመናችሁ ላይ ይብዛ እንደ ሁሉ ጊዜው የእግዚአብሔርን ስራ እንሰራለን እግዚአብሔር የኛን ስራ ይሰራል ጸጋ ይብዛላችሁ ህይወት በመድር ላይ ብርቱ ሰልፍ ነው ያን ብርቱ ሰልፍ ብዙዎች ተሸንፈው ከመስመር ወጥተውበታል ብዙዎች ተሰብረው አንክሰውበታል ብዙዎች ተወግተው አቃስተውበታል ብዙዎች ደግሞ ጭራሽ ከህይወት ጎዳናም ወጥተው በተስፋ መቁረጥ ማጥ ውስጥ እየዳከሩ የህይወትን መራር ጎን ብቻ
السون بهيوتات شو إيات أطعمو كمسمر وقتوه ألفوان تكيد وجه دقمو يهيوتن يتقل ميدا ببرتات بطنات كجعلما وست برهان إيايو كوالكات وست منساتن إيايو وتنكتو كوات آنا كتسفا مقرات مليت وست تسفان يسنقو ريلو جم تسفا يهونو كتقلو ميدا وست بالدل هون وطوال تكيد وجه يهيوتن مرارغون ببزو يتقفاج دل شلمات تنبش بشو بطال تكيد وجه لجعلما وآلم برهان مهون چلوال تسفا لقرات وسووش تسفا سنك እና ይዞ መከተል ምክንያት ሆነዋል ሞዴል ሆነው ተገልጠዋል ችግሩ ምርጫችን ውስጥ ነው በሚያቆስላችሁ ነገር ያቃሰታችሁ መከተልና በትግሉ ሜዳ ውስጥ እጃችሁን አንስታችሁ መማረክ አንዱ ገጽ ነው አይሆንም ብሎ የጦር አዝማቻችሁን ጌታን ምርጦ ከእግዚአብሔር ጋር አድግሞ ትግሉ ቢኖርም የሚታገልልኝ የሚያሸንፍልኝ አብሮኝ የሚቆም ዳይሬክሽን የሚሰጠኝ አለ ብሎ ከርሱ ጋር አጽንቶ ደግሞ መከተል እነዚህ የምርጫዎቻችን ጉዳይና የይታዎቻችን ጉዳዮች ናቸው የቱጋነ ወንድሜ የቱጋነ ሸህቴ በመድር ላይ ህይወት ብርቱ ሰልፍ ቢሆንም የጦር አዝማቻችሁ ከናንተ ጋር ካለ ድላችሁ ከናንተ አይርቅም ህይወትን ለማልቀሻ ብቻ ሳይሆን ተለቅሶ ውስጥ ሳቀን መታወጡበት አድርጋችሁ ማሰብ እይታን ይጠይቃልና እናችን በተከፈተ ጊዜ ከብዙ የጦር ሜዳዎች ውስጥ ጀነራሎች እንደሚወጡ ታውቃላችሁ ያንን ማየት ትችላላችሁ ብዙ ታላላቅ ፊልድ ማርሻል የተባሉ በአለም ላይ ያሉ ሰዎች ሌሎች ከተማረኩበት ከዛው ጦር ሜዳ ውስጥ እንደወጡ ታውቃላችሁ ሌሎች ከወደቁበት ትምርት ቤት ውስጥ አስተማሪዎች እንደወጡ ታውቃላችሁ ሌሎች ከተሸነፉበት የንግድ ክበብ ውስጥ ብዙ ቢሊየነርስና ዓለምን የሚመራ ብልጽግናን በጃቸው ውስጥ ያዙ ሰዎች እንደበቀሉ ታውቃላችሁ የምርጫ ጉዳይ ነው እይታችን ሲስተካከል ግባችን ያምራል ትክክለኛ ምርጫዎቻችን ትክክለኛ ፍጻሜዎቻችን ውስጥ ለመግባታችን ቁልፎች ናቸው ጸጋ ይብዛላችሁ ሰላም ሰላም የተወደዳችሁ የቲአይሲ ፋሚሊዎች እንደዚሁም የግሎሪ ዞን ሚዲያ አድማጭ ተመልካች ኢትዮጵያውያን ኤርትራውያን ተለያየ ስፍራ ላይ በተለያየ ዓለም ላይ ሆናችሁ አገልግሎታችን ጎን የቆማችሁ ወገኖች የጌታ ጸጋና ሰላም ይብዛላችሁ አንድ የምስራች ዛሬ ይዤላችሁ ወደ እናንተ ጋር መጥቻለሁ ይህም ደግሞ ለረጅም ጊዜ ያህል ምንቸገርበት የነበረውንና በፕሮሰስ ላይ የነበረ የቤተ ክርስቲያን የግንባታ ፈቃድ ለማግኘት እጅግ በጣም አድካሚና አሰልቺ ጎዳናዎችን ሄደን አሁን ዛሬ በመልካም የምስራች ወድናንተ ጋር እንድንመጣና ቀጣይ እርምጃዎችን ደግሞ እንዳካፍላችሁ አድርጎኛል ይህም የሙሉ የግንባታ ፈቃድ ከመንግስት በማግኘታችንና አሁን ስራ ለመጀመር እጃችንን ለመዘርጋትና ተባብረን ደግሞ የእግዚአብሔርን ቤት ለማቆም አንድ እርምጃ ወደፊት ለመራመድ የሚያስችለንን ትልቅ ግባአት እጃችን ውስጥ አስገብተናል ክብር ሁሉ ለጌታ ለኢየሱስ ክርስቶስ ለአምላካችን ይሁን ስለዚህ ሁላችሁም ወገኖች ከዚህ ቀን ጀምሮ አብራችሁን በጸሎት በገንዘባችሁ በአቅማችሁ በመክር በምትችሉት ነገር ሁሉ ይሄንንም ደግሞ ቪዲዮ ለብዙ ሰዎች እንዲደርስን ጭምር በማድረግ ከኛ ጋራ የእግዚአብሔርን ቤት እንድታቆም ትውልድ የሚተርፍ ትልቅ ስራዎችን እንድትሰሩ በጌታ ፍቅር አበረታታችኋለሁ ጸጋ ይብዛላችሁ የእግዚአብሔር ባርኮት በዘመናችሁ ላይ ይብዛ እንደ ሁሉ ጊዜው የእግዚአብሔርን ስራ እንሰራለን እግዚአብሔር የኛን ስራ ይሰራል ጸጋ ይብዛላችሁ